ናት በሁለት ታሳውስት ሆና እየዋለለች ነው። እንደ ሌሎች ክርስቲያን ሁሉ ስቃይና መከራ ልታበዛባት ያሰበቻት ጻፊዋ ሳሚያን እንዳሰበችው ልታጠምዳት አልቻለችም። እንዲያውም በትህትናዋ ባነጋገሯ ባጠቃላይ ሁለንተናዋ ሳታስበው በፍቅሯ መዳፍ ውስጥ ወድቃለች። የገና ጾም የመጀመሪያው መግቢያ ህዳር 15 ቀን ሳሚያ እየተፈለቀለቀች ወደ ናኦድ ቢሮ ስትገባ በጥያቄ ተቀበለቻት። ስለ ጾም ጠየቀቻት። ባንገቷ ላይ ስላጠለቀችው የመቤታችንም ስል እንደዚሁ። የናኦድ ጥያቄዎች የስላቅ ነበር። ነገር ግን ከመቤታችን ስል እየተወረወረ የሚወጣው ብርሃን ብዙም አላስኬዳትም። መቤታችንን በግልጽ አየቻት። በህልም እንጂ በሆን ያለች አልመሰላትም። ድንገት ከሄደችበት የሰመመን ዓለም ስትነቃ እሷና ሳሚያ ፊታቸውን በእንባ መታጠውንና ናኦድ እግዚአብሔርን እውነተኛውን መንገድ እንዲያሳያት በመማጸን ነበር ትረካውን ያቆም ነው። ተከታዩን እነሆ። ከእክራሪ እስልምና ወደ ክርስትና እውነተኛ ታሪክ። ከነሐድ ማሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት። ከመስቀሉ ጀርባ ይታየኝ የነበረው ነጸብራቅ ጠፍቶ ደማቅ ብርሃን በቦታው ተተካ። አምዴ መሰለ ቅርጽ ሰርቶ ጌጣኑ ጢስ ወደ ላይ ሲወጣ አየሁት። ወዲያውም ቤቱ በማዕዛው ታወደ። በጢሱ ውስጥ አንዲት ሴት ቆማ ተመለከትኩ። ደርባባ ናት። ፊቷ ላይ አይቼ ማላቆ ገጽታ ይነበባል። ወደ እኔ እያየች ፊት ለፊቴ ነበር የቆመችው። ሰማያዊ ቀሚስ ለብሳ እጆቿን ወደ እኔ ዘርግታለች። በልቤ ድንግል ማርያም ትሆን እንዴ ብዬ አሰብኩ። ኮማ ውስጥ የገባው መሰለኝ። የማየው ሁሉ በእውን ያልመስልሻለኝ። ደግሞ ልጠራጠረው በማልችል ሁኔታ አይቻታለሁ። ወዲያው ያቺ ሴት ከፊት ለፊቴ ተሰወረች። ወደ ልቦናዬ ስመለስ እኔና ሳሚያ በእንባ ተሞልተን ነበር። ከዚያ በኋላ የድንግል ማርያምን ስዕል በተመለከተ የተሞኘሁት እኔ መሆኔንና የነገረችኝ እውነት መሆኑን ተረዳሁ። ውስጤ ተረበሸ። ባዶ የሆንኩና ዙሪያዬም በገለባ የተሞላ መስሎ ታየ። አምላክ ሆይ ምን ማድረግ እንዳለብኝ ያውቅ ዘንድ እባክህ እርዳኝ። የሥራ ሰዓቴ ሲያልቅ በቀጥታ ወደ ቤቴ አመራሁ። በሦስቱ ልጆቼ ላይ ዓይኖቼን ተክዬ አሁን እኔ ክርስቲያን ብሆን ምን ይሰማቸው ይሆን? የአባታቸውስ ምላሽ ምን ይሆን ይሆን? አባታቸው የአልዛሃር ዩኒቨርሲቲ ዋና አስተዳዳሪ ነው። በርግጥ ከ1983 ዓመተ ምህረት ጀምሮ ተፋተናል። ነገር ግን ለልጆቻችን ደህንነትና ጤናማነት ስንል በትዳር እንዳሉ ሰዎች በአንድ ቤት ነው የምንኖረው። የቤተሰቦች አመለካከትና ያላቸው ስልጣን ፊቴ ድቅን አለ። ሁሉም የአፍረታቸው ምንጭ አድርገው ሊመለከቱኝ እንደሚችሉ ጥርጥር የለውም። ደግሞስ እኔ ራሴ በስንት መከራ ያገኘሁት ክብርና ስልጣንስ ቢሆን ይህን ሁሉ አፈር ድሜ ላስግጠው ነው ማለት ነው? እነዚህ ሁሉ በሐሳቤ ሲወጡና ሲወርዱ ግራ መጋባቴን አባባሱብኝ። ለመሆኑ ቤተሰቦቼ ክርስቲያን መሆኔን ቢያውቁ የራሷ መብት ነው ብሎ ይተውኛል? ፈጽሞ። የአእምሮ ህመምተኞች ወዳሉበት ቤት ነው የሚያስገቡኝ። ሌላው ቀርቶ ለሃይማኖት ይቀናለሁ ብሎ የሚያስብ አንዱ ሊገለኝም ይችላል።
ይህ በእስልምና ዘንድ የሪዳህን ህግ እንደመፈጸም ይቆጠራልና። በመሃል አንድ መፍትሄ ብልጫለኝ። አምላክ እኔን ከሙስሊም ቤተሰብ ተወልጄ ሙስሊም ሆኜ እንድኖር ፈጥሮኛል። ስለዚህም እንዲህ ስላለው ጉዳይ ዳግመኛ ማሰብ የለብኝም። ደግሞ በጥረት ያገኘኋቸውን እነዚህ ሁሉ እድሎች ማበላሸት የለብኝም። እንዲያውም ሳሚያ ወደ ቢሮዬ ዳግመኛ እንዳትመጣ ማድረግ አለብኝ። ውይይታችንም ስራን በተመለከተ ነገር ብቻ መሆን አለበት። ካሁን በኋላ እንደ ቀድሞዬ በመሆን አምላኪ እውነቱን እንዲገልጥልኝ መጸለይ ብቻ ነው ያለብኝ። ነጻ ጊዜ ሳገኝም የቁርአንን ቃላት ማስተዋወስ አለብኝ። ከእንግዲህ እንዲህ በመሰለው ነገር መጠመድ የለብኝ ብዬ ወሰንኩ። በቀጣዩ ቀን ቁርአንን ገለጥኩና ማገላበጥ ጀመርኩ። አምላኬም ሳላስበው ወደ ሱረቱ መርየም መራኝ። በመጽሐፍ ውስጥ 16 መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። 17 ከነሱም መጋረጃን አደረገች፣ መንፈሳችንንም ጅብሪልን ወደ እርሷ ላከች። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። 18 እኔ ከአንተ ባለህረማን ጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። 19 እኔ ንጹሕን ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። 20 በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች። 21 አላት፣ ነገሩ እንደዚህ ነው፣ ጌታሽ እሱ በኔ ላይ ገር ነው፣ ለሰዎችም ታምር ከኛም ችሮታ ልናደርገው የንሰራን የተፈራም ነገር ነው አለ። ነፋባትም። 22 ወዲያውኑም አረገዘችው፣ በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለላለች። 23 መጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞት ተረስቼም የቀረው በሆን አለች። 24 ከበታቿም እንዲህ ሲል ጠራት፣ አትዘኚ ጌታሽ ከበታችሽ ትንሽ ወንዝ በርግጥ አድርጓል። 25 የዘንባባይቱንም ግንድ ወደ አንቺ ወዙዣት፣ በአንቺ ላይ የበሰለ የተምር እሸት ታረግትልሻለችና። 26 ብም ጠጭም ተደሰችም፣ ከሰዎችም አንድን ብታይ እኔ ለአለ ረህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ። 27 በርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በርግጥ ሰራሽ አሏት። 28 የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። 29 ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናናግራለን አሉ። 30 ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል። 31 በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሶላትን በመስገድ ዘካንም በመስጠት አዞኛል። 32 ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም። 33 ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ያ ሆኜ በምቀሰቀስበትም ቀን።
ሁሉም ነገር ግራም ያጋባው ነብኝ። ለመሆኑ እነቱ የት ላይ ነው ያለው? መረጋጋት አልተቻለኝም። የበፊቱን ውሳኔን ተውኩና እነቱን ለመፈለግ እንደገና ተነሳው። በውስጤ የሚተራመሰውን ነገር እንዲሁን ቂም ማለፍ አልቻልኩም።